እንዴት ልቀረ ማን ሰጠ የኔ ናት አድጎላ ትድድሽ በላ ካትየው ወደባን ወድድ በኢየሱስ ስም ስልጣን የኔ ናት ራ እናንተ ጋር ነው መዳኒቱ ያለ በኢየሱስ ስም ነፃ ነኝ በይ ተዘርዘሩ ያልቀ ኢየሱስ ምህረቱ ካይመሮ በላይኖ በስቷል ደገነቱ ቢወራቢ ነገር የማይሰለቸኝ ኢየሱስ ምህረቱ በቃ ተነስ ተነስ አሁን በኢየሱስ ስም ወደዚህ በቃ ተነስ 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 ለቀት ሄዳለሁ አዎ በቃ ማነ አዎ በቃ ማነ ማነ ፈራው እ ፈራው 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 በጌታ በኢየሱስ ስም በኢየሱስ ስም ስልጣን بل ዛሬ ጠላታችሁ እንደዚህ ተዋርደዋል ነገራችሁ እስር ቤት ውስጥ አይቆይም ግራችሁ እስር ቤት ውስጥ አይቆይም ምንድነው እሱ? እ? ጎበዝ ነህ? ያንተ ጉብዝና የት ነው ያለው? የት ነው ያለው ጉብዝና? እጅ ላይ ነው ያለው? ዛሬ እንቀፋና እንዴት ለቀለ ምንድን ነው ማጣቀ አለቀ እንዴት ለቀለው እንዴት ለቀለው እንዴት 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 ለቀለ እንዴት ለቀለ ለምን የኔ ናት ያንተ ናት ማን ነው ሰጠ? የኔራታት ማን ነው ሰጠ? አለቀት ምን? ማን ሰጠ? እኔ እሷን አለቀ። ማን ሰጠ እሷን? እሷን አለቀም ብያለሁ እስካሁን አሁንም አለቀም። እስካሁን አለቀቀኳትም። እስካሁን አለው አሁንም አለው አለቀቀኳትም አለቀቀትም። የኔናት እኮ ብያለሁ። ማን ሰጠ? አለቀቀትም አልተዋትም እስከዛሬ ይጃታለሁ። ማን ሰጠ? የኔናት። ማን ሰጠ? የኔናት። ማን ሰጠ? ማን ሰጠ? ለቀቀትም ዛሬ ምን ለቀቀለው? ለምን? ለምን? ለምን ዛሬ ለቀቀለው? የኔ ናት እኮ አለቀቀትም አለቀቀትም እስከ ዛሬ ከኔ ጋር ናት ያለችው። ቀጥል
هادو كلا تديتش ولا كديا وتكلو تدي وسنيكا كل وريشة هديا واتوكا تدي ورانا كلا وشيتيكا هروداني تدلا راسني يجعلت عند بندوتا هادكن واديكا عشنيكو سالكا ريدي تدوال دا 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 دينو كاكاسيا هاويدي كان كتو لا داشي كابونا ديا هاكوتي دا لا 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 وشك تلا ومانينا دي سيخور ادي لا هو سينا كلا كاوشا تدري ودا كلا بادا دا دينينا يا اسكلا بوا تيشا كلا قتل ليلاو قتل هاري دوا دا قتل بيسوس وتو شو واها قتلوا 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 يا كاري دي دادو لا دينا هيدو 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 ان تلو تلو لا شددوا على كديت جدوا دكا كدي نودا دوها هديشة أسكلا وريد دولاناش أكرون دو كسايا أسكلا ونينا نينا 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 كديشة ال وادي أدي كديوا سأدوا علي أدي وأشينا أوه ها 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 أكيري دو لا سأدي ال أدوها أشيتو كانيا أو أدي لكسوغا أدي كدقويا شا Habuni didi wala dikwa dua asida Awakarudi kala shida Awu ha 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 Adila na Watekwarisha la Asikaluwa dika dua la dadada dua Asina ha awu Wadikanua asi Lakarusha Lakanua la dadadunia la wadadiyasa Kula kuwa adia Aridi didi Amen ጸሎት አብራችሁ ቢጸልይልክ እንዲህ ነው የሚለው እ ጸሎት ቡድን ውስጥ ቢገባ ያው እንደዚህ ይላል አቀሉ ወዲሽከሉ አረድድድ ወላ ሐዲሽ ሃይማኖትን ተሸፍኖ የሚኖር ማለት ነው አው አድሃ ለዛው ጴንጤቆስቴ አሲዳው ወአዱአው አዲ አልሻ አሲዳ ኡኩርሲ Huri di wash harakalua di skarumanena nana ha awi benegerachin la aganntin mecharasha miasqomo emnetachu no bisoch aganntin temelso yigababachawal mekniyatu mindinno qurrt ailum libacho lay amroachu no wanno aganntin zare beqa malet tichilallachu ወይም ደግሞ በቀጠሮ መተው ትችላላችሁ ተመልሶ እንዲመጣ ማለት ነው ተመልሶ እየገባ በየቦታው የሚጮህበት ምክንያት አጋን ስልጣን ኑሮት ኃይል ኑሮት ሳይሆን የናንተ አእምሮ ነው በጌታ በኢየሱስ ክርስቶስ ያገኛችሁት ነጻነት የራሳችሁ ነጻነት አድርጋችሁ የመቁጠር ችግር ማለት ነው እሱ ነው የሚጠቀመው በየቦታው የዞር የሚጮሃ ጋርንት ምክንያቱ መሰረቱ የናንተ አምሮ ነው በኢየሱስ ክርስቶስም ዛሬ ነጻ ነኝ ካላችሁ ነጻ ናችሁ በቃ አፋችሁ ኃይል አለው በልባችሁ ያመናችሁትን በአፋችሁ ከዚህ ሰዓት ጀምሮ ነጻ ነኝ ብዙዎቻችሁ ግን እጅ በተጫነ ቁጥር የመጮህ ፍላጎት ራሱ አላችሁ you are free በቃ ፍሪ ነኝ ካላችሁ ፍሪ ናችሁ በክርስቶስ ኢየሱስ አንቺ ሴት እንደምነትሽ ይሁንልሽ አለ እምነታችሁ አሁን እግዚአብሔር ሰው ወይም የሆነ የሚጸልይ ሰው እጁን ሲጭንብኝ አጋንንት ይጮህብኛል ከሆነ እንደምነታችሁ ነው የሚሆነው አጋንንቱን እየጎተታችሁ ታስገቡታላችሁ ማለት እምነታችሁ ግን ነጻ እንደሆናችሁ በክርስቶስ ከሆነ ነጻ ናችሁ ምንም ነጻ የማይወጡ ሰዎች አሉ በየጊዜው አጋንንት የሚጮህባቸው ምክንያቱ ግን አእምሯቸው ሲምፕል ነው በጣም ቀላል ነው ለአጋንንት የሚመች ማለት በክርስቶስ ያገኛችሁት ነጻነት እንደ መብት ማያዝ አለባችሁ በፍርሃት አይደለም በኮንፊደንስ በድፍረት ሌላው ደግሞ ሃይማኖተኝነት ነው አሁን የሰማችሁት ልሳን ምናልባት በየቦታው የምትጸልይበት ሊሆን ይችላል ተነሽቴ ተነሽ ማነው ስሟ ማነው አብራት የመጣ ጽሁፍ አለም ተነሽ አለም ተነሽ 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 እነግርሻለሁ ለዘላለም ነጻ ምትሆኝበትን ተነሽ ተነሽ ቁሚ ነይ ተነሽ አንዳንዶቹ ምን ብለው ያምናሉ እኔ ላይ ያለው መንፈስ የትም የማይወጣ ነው ብለው ሁሉ ያምናሉ
እና የሆነ ብርቱ ኃያል የሆነ የተቀባ ሰው ፍለጋ ይዞራል አይደለም የተቀባ እግዚአብሔር ልጅ ኢየሱስ ክርስቶስ አለ የሱን ስም በእምነት የሚጠራ ሁሉ ይድናል አሜን ነይ ወደዚህ ዓለም ነይ ወደዚህ በጌታ በኢየሱስ ስም ስልጣንን ኃይል ታመኛለሽ ጉልበት ሁሉ ለዚህ ስም ይበረከካል ብለሽ ታመኛለሽ አሜን አዎ አምናለሁ አንቺን በጭቆና የሚገዛው መንፈስ አንቺ ያን ስም ብትጠሪው ለቆሽ ይሄዳል አንቺን እየገዛ ያለው መንፈስ ይሄን ጉልበት ሁሉ የሚበረከክለትን ስም ብትጠሪ ካንቺ ለቆ ይሄዳል አዎ ታመኛለሽ አዎ አምናለሁ ጠርተሽ ታውቂያለሽ ታዲያ አዎ ታዲያ ለምን ተመልሶ ይገባል ለምንድን ነው የሚገባብሽ ታዲያ ኢየሱስ ነጻ እንዳወጣሽ አምነሻል ግን ነጻ አይደለሽም አይደል ነጻ ግን አይደለሽም አይደል አትፍሬዝሽ ስለዚህ መንገዱን ነው የምነግርሽ አሁን የጌታን ስም የሚጠራ ሁሉ ምን ይላል ይላል መልሽልኝ ይድናል በጌታ ነሽ አይደል በልሳን ትጸልያለሽ አዎ በጌታ ነኝ በልሳን ትጸልያለሽ አቋርጥሻል አቋርጥሻል እንኳን አቋርጥሽ ምክንያቱም ይውሸት ስለሆነ ማለት ነው ስለዚህ የእውነተኛውን ልሳን መንፈስ ቅዱስ ይሰጥሻል አሜን በመጀመሪያ ግን አሜን እየሰማሽ ነው በሰማይም ይሁን በምድር ያለ ጉልበት ሁሉ በኢየሱስ ስም ይበረከካል አሜን ታምኛለሽ ያን አምናለሁ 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 ነጻ የሚያወጣው እኔ ነኝ ወይስ ያ ስም ነው ኢየሱስ ክርስቶስ የማን ስም ኢየሱስ ክርስቶስ ኢየሱስ ክርስቶስ የማን ስም የኢየሱስ ስም የኢየሱስ ስም እኔ አይደለሁም ኢየሱስ አውቃለሁ እሺ ጅሽናንሽ አሜን ከዚህ ሰዓት ጀምሮ አሜን በይ ከዚህ ሰዓት ጀምሮ ስትገዛኝ የኖርክ የርኩስ መንፈስ ኃይል አሁን በጌታ በኢየሱስ ስም ለቀኸኝ ሄደሃል በኢየሱስ ስም አዝዣለሁ ነጻ ነኝ በይ በኢየሱስ ስም አሁን ነጻ ነኝ በይ እዚህ ጋር ነው አያችሁ እናንተ ጋር ነው መዳኒቱ ያለው በኢየሱስ ስም ነጻ ነኝ በይ በኢየሱስ ዓለም ነው ስሙ ያልሽ እ ዓለም ወደኔስ በኢየሱስ ስም አሁን ነጻ ነኝ ነጻ ነኝ በይ በቃ ነጻ ነሽ ሄደሃል አሜን ይሄው ስም እኔ ጥሪው ስላልኩሽ ሳይሆን ሁሌም እንደዚህ ይሰራል አሜን ነጻ ነኝ ብሎ ማወጅ የናንተ ፋንታ ነው የራሳችሁ ነው በኢየሱስ እምነት እኮ ማለት እግዚአብሔር ያደረገላችሁን አምናችሁ ማወጅ ነው በኢየሱስ ስም ነጻ ነኝ አሜን ከዛ ጸሎት ቤት ስትሄዱ አጋንንት ልታስጮሁ መሄድ የለባችሁ በጌታ በኢየሱስ ክርስቶስ የተዘጋጀላችሁ በረከት ለመብላት ነው መሄድ ያለባችሁ አሜን ነጻ ነኝ ካላችሁ ነጻ ናችሁ በኢየሱስ ስም ማለት ይሄ ነው ነጻነት የራሳችሁ ነው ማነው ስምሽ ዓለም አሁን ነጻ ነሽ አሜን ነጻ ነኝ ነው አሜን ሳትይ ነጻ ነሽ ነጻ ነኝ እርግጠኛ ነሽ? እምነት እርግጠኝነት ነው። ምንድነው የሆንሽው ስትጠሪው ያን ስም አሁን? ስሙን ስትጠሪ ነጻ ነኝ ስትይ ምንድነው የሆንሽው? አውቃተኝ። አቃተሽ። ማውጣት አቃተኝ። አሁን ጥሪ እስኪ በኢየሱስ ስም ከዛሬ ጀምሮ ለዘላለም ነጻ ነኝ። ነጻ ነኝ አሜን። እሺ